ነጠላ ያረክሽው ናሐሴ ላይ ናሐሴ መጨረሻ ፎቶሽን ወስደው ጠንቋይ ቤት አስደገሙ። ስለዚህ አሁንም ጭንቀት ውስጥ ነው ያለሽው። እውነት ነው። አሁን አንቺ ጥበብ ለብሰሻል እንጂ ጭንቀት ውስጥ ነሽ። እውነት ነው። እንቅልፍ እንኳን አትተኝም። አልተኛም። አልተኛም። ዛሬ ትተኛለሽ። አሜን። ያው ጠላት የወሰደውን ዛሬ ማታ ይመልሳል። አሜን። በፎቶ ላይ የሰሩትን ዛሬ ሰብራን። አሜን። እኔ ነኝ ከኋላ ሰው ይሁን እጄን የእግዚአብሔር መንፈስ በስሙ ላይ በፎቶ ላይ ለቆ እንዲሄድ በኢየሱስ ስም ስልጣን ሰዓት ያስጨናቂ ዘንግ ተሰብሯል። አሜን። ሲተሰበረ በሉ ስትጨነቂ አይሻለው ጥበብ ለብሰሻል። ግን ሰይጣን ደስ እንዳይለው እንጂ ማነው ችግር ነው ያለው በልጆች ምክንያት? ሰይጣን ደስ እንዳይለው ነው። አንቺ ያለሽበት ሰፈር ላይ ዛሬ የእግዚአብሔር መልአክ ሄዷል። አሜን። እስቲ ያስጨናቂው ዘንግ ተሰበረ ብሏል። ያስጨናቂው ዘንግ ተሰብሯል። ሰው ውጭን ነው የሚያየው፣ እግዚአብሔር ግን ልብን ያያል። በጣም የሚገርምሽ ይኸውልሽ፣ አሁን አንቺ እንቅልፍ አትተኝም። ሳይሽ በጣም ልብሰሻል። እንትን ይኸውልሽ፣ በሶስት ነብሳቶች ላይ ተወራርዶ የወጣ የጠላት እጅ አለ። በሶስት ነብሳቶች ላይ ሰማሽ? ስንት ልጆች አሉሽ? ሁለት ልጆች አሉ። አንደኛው ወንድ ነው፣ ሁለተኛው ሴት ነች። ሴት ነች። በሶስታችሁ ላይ ተወራርዶ የመጣ የመና ሶስት ሆናችሁ ነው የምንኖሩት? ለብቻ ነው። እኔ ቤኔ እሱ ብቻ ምቶ ለብቻ ነው። ልጸልይልሽ። አሜን። አሁን አንቺስ ልጆቼ ይሞታሉ ተጨንቀሽ በቃ ማታ ማታ ታስቢያለሽ? የሚሞቱ ይመስልሻል? እውነት ነው። አንቺ ራስሽ የምትሞች ይመስልሻል? እውነት ተገለበጠ በሉ። ማታ ማታ እባብ እየመጣ እየተላከ አንቺ ላይ ሰውነትሽ ላይ እዚህ ጎኔ በቃ አይተኛም። እዚህ ተደፍ እዚህ ተገለበጠ በሉ። ዛሬ ላርግልሽ ይህን ዘይት ያስጨናቂው ዘንግ ከማታ ጀምሮ ከዛሬ ትተኛለሽ። ስምሽን ወስደው ያስደገሙ ሁሉ ይራገፉ። እስቲ ይፍረስ በሉ አንዴ። እሳት ለዋላ ይቀመጥ በጌታ በኢየሱስ ስም። ምድረ በዳ ላይ ጥላት አለው ብሎ የሚማማል መናፍስታዊ አሰራር የተገለበጠ ይሁን። ነገሯን ለቆ ይሂድ። ይኸውልሽ ልጆችሽን አንድ ያደርጋል ጌታ። እሺ፣ በቅርብ ጊዜ 2014 ላይ ልጆችሽ አንድ ይሆናሉ፣ ከአንቺ ጋር አንድ ይሆናሉ። ለይቷችሁ ነው ማየው፣ ተከፋፍላችሁ ነው ማየው። ይሄ የሚከፋፍል መንፈስ ተገለበጠ። እሳት በኢየሱስ ስም ሰላም ነው፣ ተፈጸመ። አፍሽ ላይ ላርግ። በቃ ጌታ እንቅልፍሽን ያጣፍጠዋል። አጨብጭቡ ለጌታ ክብር። ልጃችሁ ደህና ነው? ወለዳችሁ? አንድ ልጅ። አሁን በቅርብ ጊዜ ደግሞ ትወልዳለህ። አሜን። ወንድ ነው የወለድከው? ሴት። ወንድ ይመጣል። አሜን። ልጅ ነው የምፈልገው አይደል? አዎ። ሆነ በሉ። ወንድ ልጅ ፈልጋለሁ። መጀመሪያ ወንድ እየፈለግኩ ሴት መጣና አመስግኘተው። ንገሩት፣ አጠገባችሁ ያለውን ሰው ስታመሰግን ሌላ ይመጣል በሉት። ስታመሰግን ሌላ ይመጣል። አመስግኘተው በሉት። ባለቤት የት አለች? እቺ ልጅ ያዘችው ማን አላችሁ? አስሟል። ኢየሩሳሌም። ኢየሩሳሌም። አሁን ወንድ ይመጣል ትፈልጊያለሽ? ተዘጋጅተሻል? ተፈጸመ። ይኸው ሰጠዋችሁ። አጨብጭቡ ለጌታ ክብር። እስኪ ጠላት ወድቋል በሉት። መርካቶ ነው የምትሰራው? አንተ ሹራብ ያረከው መርካቶ? መርካቶ። ልጸልይልህ? ጸልይልኝ። ና እስቲ አጨብጭቡ ለጌታ አክብሩ። ቆም እዚህ ጋር። ነጋዴ ነህ? እውነት ነው። እዳህ አለኝ ጌታ። አሜን። በመስቀል ላይ ተደምስሷል። አሜን። እዳ አለ? ብዙ እዳ አለ። እጅህ ላይ? እውነት ነው። አንተዋወቅም? በፍጹም። መተታቃለህ? እመጣለሁ ግን አንተዋወቅም። ለእኔ አልደወልክም? በፍጹም። ለነብይት አልደወልኩም። እኔ አንተ ጋር ሱቅ አልመጣሁም። አልመጣህም?
አሁን ለወደፊቱ እንዲህ ነው የሚሆነው ከቡና ቤት ከመንገድ ላይ ከሆቴል እየጮህ ባክ ጌታ ሆይ ማረኝ ይያሉ ይመጣሉ አሜን ይሁን አሜን አጨብጭቡ ለጌታ ተለፋለ ተለፋለ ለዳ ለፍቶ ለዳ ወነት የት ነው መስራው መርካቶ እንዴ ነው መስራው የህይወት ቤት እቃዎች ምናምን ነው መሸጠው እቃ ተሸጣለ ምራውት ይላካፍ ያ እግዚአብሔር በጂ በቅርብ ጊዜ 380 ሺህ ብር ያስገባ ያስገባል አሜን ምንድነው የ380 ሺህ ብር እዳ ስንት ነው ያለብህ ብዙ ነው በቃ ማለት በማላቀው ሁኔታና መንገድ ብዙ ከጅ ላይ የቦታው ውስጥ በቃ እጃችሁን ከፍ አድርጉ እዳ ይከፈል በሉት አሜን ተጨንቀ ነው ማይህ በጣም ተጨንቀ ከጨንቀ ስትደበቅ አያለሁ አዎ ግራ ገብቶ አዎ ስለዚህ ዛሬ እግዚአብሔር ይወል ቸር ነው አዎ አቃለሁ እግዚአብሔር ቸር ነው ቸር ነው እንዳንተና እንደኔ አይደለም እነሱ ነው እኔ ልጸልይልህ ዛሬ ጸልይልኝ መተት መሰክራለሁ መሰክራለሁ በማጣቀው ሁኔታ ከሶስት አቅጣጫ ምንጭ ፈለቀ አሜን በጌታ በኢየሱስ ስም የዚህ ሰው በር የተከፈተ ይሁን አሜን እኔኮ ስላየው ነው ጌታ ስለተናገረኝ ይሄን ዘይት አረግልሃለሁ እጅህ ላይ የምቆጥረው ገንዘብ ሁሉ ከእጅህ እየወጣ እየወጣ ሲሄድ ነው ማየው እነሱ ነው በጣም በቃ ግራ ገብቶታል ይሰበር አንተም ይሰበር ስትል ቤት ያለው መርገም ይሰበራል አሜን ስትጮህና ይሰበር በያንዴ ይሰበር ና እጄን አምጣ በናዝሬቱ በኢየሱስ ስም እዳውን ደመሰስኩት አጨብጭቡ ናና መስከረ በቅርብ ቀን እንዴት አድላል መሰል አጨብጭቡ እስቲ ለጌታ ጸጉሯ ነው የገባው ሽባ አደርጋታለሁ ይላል ምን ይያረክ ነው አ በል ቶሎ ሰዓት የለም ውጣቱና በኃይል ቱና ውጣ ሶስት ጊዜ አንድ በኃይል የመጨረሻ ቻ እልልታ ጭብጨባ ለጌታ ክብር አምጣ ይሄን ቀጥ ብለቁ ምን አረከው ባዶን አስከራ አ ባዶን እንዲቀር አረካ በምን ገባ በምን ገባ በድግምት ማን ነው ያስደገመበት ምን ልታረጋው አሰብክ? ባዶ አልቀረቀባለ ባዶ ባዶ ልታስገር? አህ እስር ቤት አስቀባለ መጣሻ እስር ቤት ሌላ ምን ልታረጋው አሰብክ? ልባልግበት ልባልግበት ምን ምን አረክ? ንግድ ቤት አስቀባትኩበት አ ብሩ ልባላበት ሰላቢ ነህ እየሰለብክ ገንዘቡን በላሁን ሶስት ጊዜ ጩና በኃይል ውጣ ከላው ላይ ውጣ ጩና በኃይል ጩና በል ብድግ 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 አቁሙልኝ አቁሙልኝ ኃይለ ማን ነው? እስቲ አንዴ በኢየሱስ ስም በሉ አንዴ። ድገሙና በኢየሱስ ስም በሉ አንዴ። ልገለው ነው? በምን ልገለው? በድንገት አሁን ይውል አላማ ስራ ዘመን አልቋል። ስራ ፈርሷል። በል በኃይል ጾኖታ። ወጣ ከላው ላይ። ድገም አንድ የመጨረሻ እልልታ ጨብጨባ አችን አንተ እርግፍ ጌታችን ወገሳችን ጌታ አባታችን ናይዞ በጨለማ ላይ የምታበራ የንጋት ኮከብ አንተ ነህና ለቀቁት እስቲ ና ወደ እኔ ና ቀጥ ብለህ ቀጥ ብለህ ና ና ና ለቀቀው ና ቀጥ ብለህ ቁምና ቁምና ና ወደኔ ወደኔ እይ ወደኔ አይኗን ክፈትና ሳት ሄደ ሄድ እልልታ ጭብጨባ ናስቴ አባ ሰላም ነህ ናስቴ ለመጣ እዚህ አይዞ እንዴ መጣ በድንገት ነው መጣ የት እዚህ ቸርች እና የቱ ጋር ነበር ቦታ እዛ ነበርኩ እንዴት እዚህ ጋር ልትመጣ ቻለ እዚህ ታች የሆነ አይ እዚች ቦታ ላይ እንዴት መጣ ከዛ እኔ እንዴት እንደመጣ አታቀም ኢየሱስ ጌታ ነው አጨብጭቡ እስቲ ለጌታ ክብር ጌታ ፈቶሃል
ይኸውልህ ከተሰራብህ ስራ ሁሉ ነፃ ሆነሃል። አሜን አሜን። ደስ አይልህ? ደስ ይለኛል። ትጨነቅ ነበር? ባዶ ሆቴል ከፍቼ ባዶ ገባሁ ነዋ። የመንግስት ግብር እስከሚከፍል እስከሚያጣ ድረስ ገርጂ ሆቴል ከሳር ከፈትኩና ባዶ እጅ አስገቡኝ። አሁን እጥፍ ትከፍታለህ። አሜን። ልባርከው? እጥፍ ይሆናል በሉት። አጨብጭቡ እጅህን አንተ በኢየሱስ ስም። አያችሁ ሆቴል ከፍቶ ባዶውን አስቀሩት። 13 አመቴ ነው እዚህ አዲስ አበባ የመጣው። እየሰሩ እሷ ባለቤት ያለች ምንም ሰው ባለቤት ነች። ቀድም ነጻ ወጣች? አዎ እሷ ሚያማ ነይ እስቲ። የሚገርም ነው ሁለቱም ነጻ ወጡ። አይጨበጨብም ለኢየሱስ? እውነት እግዚአብሔር ነን ቀብቶ ከሆነ እጃችሁን ከፍ አድርጉ። የወሰዱባችሁ ዛሬ በኢየሱስ ስም ይመለስ። ይኸው ታያለ ብዙ ሰው ይመሰክራል። ቀኝ እጃችሁን ከፍ አድርጉ። መስከረም 2014 እስከ ዛሬ ድረስ ተወስዶባችሁ የተበላ ነገር በኢየሱስ ስም ይጠፋ። አሜን። ይለቀቅ። አሜን። የተወሰደ ነገር ይምጣ በኢየሱስ። አሜን። ይምጣ በኢየሱስ። አሜን። ተሰሩ ነበር ሁለታችሁ አብራችሁ? አብራችሁ እየሰራ ነበር። ከዚህ ሆቴል እናት ሆቴል ተሰሩ ነበር? አዎ። ስንት ልጅ አላችሁ? ሁለት ልጅ አሉ። ይሞን ደሞ ፕራሶኒ ሆና ተብሎ ፕራሶ ትንሽ ልጅ ፕራሶኒ ሆና ተመሰክራለ? አዎ። እኔ ይሄን ልገር ልገልብጥ? አዎ ገልብጥ። ና በለው የመጨረሻ ክንበት ይሄ ነው። አጨብጭቡ ለጌታ ክብር። ኑ እሽራለሁ በጌታ በኢየሱስ ስም። በእናንተ ላይ የተሰራ መሳሪያ ሁሉ የከሸፈ ይሁን። አሜን። ይክሸፍ በኢየሱስ ስም። ቤታችሁ የገባ ማንኛውም እግዚአብሔር የማይከብርበት የጠላት ኃይል የፈረሰ ይሁን። አዋጅ ይገልበጥ። የቱን ኦፕሬሽን ይሆናል የተባለው? መቼ ነው ቀን የተሰጠው? ያለፈው ማክሰኞ ዕለት። ምኑን ነው የሚሆነው? ይሄ አፍንጫና ጉሮሮ ኦፕራሽን ሆኖ ማውጣት አለበት። ከዛ በኋላ ይሞታል አሉኝ። በቃ እኔ አይሞትም አይሞትም። እስቲ አይሞትም በሉ። እዚህ ቤት እኮ ቃል ከወጣ ይገለበጣል። እስቲ አሜን ነው ወይ? ና ና አቡ አፍንጫውን ይኸውልህ፣ ማታ ማታ ሲተኛ ያፍነዋል። አፉን ከፍቶ ይህንን እንክፈት። በመንፈሴ ሳየው የሚገርም ነው። እስቲ ተሰበረ በሉ። አንዴ ድገሙና ተሰበረ በሉ። ጠላት በአንደኛ ዓመቱ ላይ ነው የጀመረው። አዎ ትክክል። አንድ አመት ላይ ትክክል። አዎ ስንት አመቱ ነው አሁን? 3 አመቱ። አንድ አመቱ ላይ ነው የጀመረው። እየበዛ እየከበደ መጣ። ዛሬ መጨረሻ ይሁንለት። አሜን። ከላው ላይ ይነቀል። አሜን። ኦፕሬሽን አይደለም ማንበሳ። በቃ ለምስክርነት ነው። ከዛሬ ማታ ጀምሮ በሰላም ይተኛል። አሜን አሜን። አባት እልልታ ጭብጨባ።